በሱሉልታ ከተማ በዛሬው ዕለት ብቻ ሁለት ጊዜ በደረሱ የእሳት አደጋዎች በንብረት ላይ ከፍተኛ ጉዳት መድረሱን የከተማዋ ማዘጋጃ ቤት አስታወቀ። የከተማዋ ማዘጋጃ ጽፈት ቤት ኃላፊ አቶ ደረጀ ያይ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት አደጋው ዛሬ ንጋት 10 ሰዓት እና ከሰዓት 7 ሰዓት ላይ በዘሪው አንድ ቀበሌ ባጃጅ ተራ አካባቢ ተከስቷል። በደጋውም የተለያዩ የንግድ ድርጅቶች መኖሪያ ቤቶች እና መጋዘኖች ላይ ከፍተኛ ጉዳት መድረሱን ገልጸዋል። ንጋት 10 ሰዓት አካባቢ የተከሰተው የእሳት አደጋ መንስኤ ከጭነት ተሽከርካሪ የተነሳ እሳት መሆኑን የገለጹት አቶ ደረጀ ከቀኑ 7 ሰዓት አካባቢ የተከሰተው የእሳት አደጋ መንስኤ ደግሞ እየተጣራ መሆኑን ተናግረዋል። አደጋውን ያደረሰው የጉዳት መጠን በማጣራት ላይ መሆኑንም ነው የገለጹት። አደጋዎቹ በከተማዋ ነዋሪዎችና በአዲስ አበባ ሳትና ድንገተኛ አደጋ መከላከልና መቆጣጠር ባለሙያዎች ርብርብ የከፋ ጉዳት ሳይደርስ በቁጥጥር ስር ውሏል ብለዋል። በከተማዋ ሚያዝያ 29 ቀን 2014 ዓመተ ምህረት በደረሰ የእሳት አደጋ በሆቴሎችና በንግድ ድርጅቶች ላይ ከፍተኛ ጉዳት መድረሱ ይታወሳል።